የኔ ቤተሰቦች ማለት ነው። እንዴት ናችሁ? እንግዲህ ዛሬ ያው አይታችኋል ብዬ አስባለሁ። ነገር ግን እኔ ቅር ያለኝ ነገር አንድ ነገር አለ ማለት ነው። ያው እንደ ፕራንክም ቢሆን ማለት ነው ታውቃላችሁ፣ ሀዩና ሙቤ ያው ይዋደዳሉ። ሙቤ ግን ምንም አልመሰለውም ዛሬ ሳየው ማለት ነው። ገብቶታል፣ ትንሽም ቅር ብሎታል። ነገር ግን ያው ብዙም አይደለም። ሀዩ ግን ገብቶላታል፣ የሙቤ ፍቅር ገብቶላታል ማለት ነው። እናለ ትላንትና ያው ታውቃላችሁ፣ ትላንትና አይታችኋል እንግዲህ ብሩኬ ፍቅረኛ አለኝ ብሎ ሀይሚን ፕራንክ አድርጎ ነበረ። ነገር ግን ዛሬም ደግሞ ሀዩ ደግሞ ፍቅረኛ አለኝ ብላ ለሙቤ ስትናገር አለርለ ትንሽ ብታራርቁት አሪፍ ነበረ። ትላንትና ሀይሚ ሰርታ፣ ዛሬ ደግሞ ያው ሀዩ ለሀይሚ ነው የተናገረችው ፍቅረኛ አለኝ ሙቤም ሌላ ነገር እንዳያስብ፣ ኦዲንስም ሌላ ነገር እንዳያስብ ብላ ነው። ነገር ግን ይሄ ፕራንክ ነው እርግጠኛ ነኝ ማለት ነው። ሀዩ በዚህ እድሜሽ ፍቅረኛ ይዘሽ በዛ ላይ ደግሞ ታውቃላችሁ በእስልምና ንካ ካሰሩ በኋላ ወደ ትዳር መግባት ነው እንጂ ፍቅረኛ ይዞ ምናምን መቆየት ምናምን አይቻልም። እና ፍቅረኛ እንደሌላ ታውቃላችሁ፣ ፕራንክ እያረገች ነው ማለት ነው። ነገር ግን ፕራንኩም ደግሞ ትንሽ ቢቆይ አሪፍ ነበረ። ትላንትና ብሩክ ቤት፣ ዛሬ ደግሞ ሙቤ ቤት ሆነብን። ምክንያቱም ተመሳሳይ ነው ነገሩ ማለት ነው። ሌላኛው እንግዲህ ያው ከኤፊ ፍቅረኛ ወይም ደግሞ ከኤፊ ከቤዚ ማለት ነው። ኤፊና ቤዚን ታውቃላችሁ፣ የማያውቅ የለም። ቤዚ እንግዲህ ለኤፊ እንዴት እንደሆነች አይታችኋል አደለ? ምክንያቱም ፍቅረኛ ማለት ወይም ደግሞ የራሳችሁ ያላችሁ ሰዎች ማለት እንደዚህ ነው፣ ችግር የለውም ምንም እንደታስብ እግዚአብሔር አለ እናሳክማለን ምናምን ነበር እያለች ያለችው ማለት ነው። እና ሰው ማለት ደግሞ እንደዚህ ነው፣ ገባችሁ አይደል? ሁላችሁም ትምህርት እንዲሆናችሁ ነው። ይሄ እንደ ትምህርትም ነው፣ ገባችሁ አይደል? እንደ ትምህርትም ነው፣ እንደ ሌላም ነገርም ነው። ነገር ግን በጣም ደስ ይል ነበረ። ያው እኔ ደስ ብሎኛል ቤዛ እንደዚህ በመሆንሽ። በጣም እንጃ አላቅምና፣ ሲጀመር ደግሞ እየተመረጥሽ ነሽ።